አሰላሙ አለይኩም ወራህመቱላሂ ወበረካቱ ተክሾ ራፎቱ ከኛ ፍኖፍ ኮልቻ ጀና ከበጀሞ ሼክ ከኛ ጉዳ ሼክ አሚን ኢብሮ ሰደርካ መጅሊስ ፌደራላቲ ኮሬ ወጂራ ወጪስቱ ከበጀሞ ፕሬዝዳንቲ ባንኪ ከኛ ኦቦ አሊይ አህመድ አሊ አከስማስ ከበጀምቶት ዱረታ ኦቶ ዲማ እስላማ ቡልቺንሰ መጋላ በዴሳ አከስማስ ኦገንስ መጋላ በዴሳ አና ኦዳ ቡልቱም ጅራቶት መጋላ በዴሳ ወሊገለ ጉያራ ከናን በገ እትሲኒንጌ ጀቹ በርባዳይቹ አኩሞ ቤከም ወለማው ተዱቱ አስከሰ ጅራ ባየ ገመዴቲን ጅራ ባንኪን ኬኛ ባንኪን ራሚስ አኩሞ ቤከሙት ባንኪ ቀብሶዳን ጠለቴ ጀቹ ቀብሶን ኡመቶ ኦሮሞዳ ባንኪ ራሚስ ኑደልቴ ባንኪን ኬኝ ጀቤፈቹን ኩኑንፈቹን ቀበኛ ቀብኑ ባንኪ ከነገሰቲ ገልፈኔ ባንኪ ከናወጂን ሆጀቹን ኑላለቴቹ ከናፍ ኡመኒ መጋላ በዴሳ ዱጋ ዱበቹዳፍ ስርኖተ ደርበን ከሰቲ ዲነግዴ ከሰ ኢንቱሬቹ ከሳፉ ኡመኒ ሙስሊማ ኡመኒ ሙስሊማ ባንኪ ሸሪያ ወጂን ደም ባንኪ ኢሳ ወጂን ደም ደበይ የሮ እዱ ደረረማ ዲነግዴ አለ ታቱ ሬቹ ዱጋ ዱበቹዳፍ ሰበብ ኒሳ ባንኪ ለለመለ ቀበኛ ሲወርሲዙ ሐራም ተኮኮኖ ከሳ ወሶን ቀባቲን ቀበኛ ቲኖሮቹ ደንደሱ በየተነገ ሰንቱ ሬጀቹ ስርኖ ተደርበን ከስ ስርነ ኡመተ እስላማ ከሳ ኡመተ ሙስሊማ ዲነግዴ ከሳ ዲቤ ባሴ አከ ኡመኒ ሙስሊማ ቀበኛ ኖረኔ ታሲሳ ቱሬጆ ጋፈሰን ባንኪ ራሚስ ጋፈለ ባከው ቀብሶን ኡመተ ኦሮሞዳ ኤገ ገልመጌሴ ባንኪን ኡመተ ሙስሊማ ከን ሙስሊማ ወጂን ደም ከሐራም ተከለፍ ከይሳን ቀም ባንኪን አከሲ ሃዮ ተገኛን ኑደለተ የጩ መጋላም በደሳዳ ግዱገለ ዲነግዴት ግዱገለ ደልደላት ግዱገለ ደልደላ ቆፎሶን ተይ ጎዲነ ሰዲ አስከሰ ገጣመር ግዱገለ ጎዲነ ሰዲ ተጩ አረርገን በሃ አንዶራ አረርገን ሊጣቲ ቢስ አንዶራ አሲን አማስ ጎዲነ ባለቲ ጅሬቹ ከናፍ ግዱገለ ዲነግዴ ጎዲነ ሰዲ ዋን ታቴፍ ባንኪ ራሚስ አሲቱ ኑ በነሙን ባየ ገመነጀር ኑ ሳከቡልቺ ሰማጋላ በደሰት ደገር ሰበር ባልቺ ሶኒ ጎና አጀቹ ከናፍ ባንኪን ኩን ደሜ ከነቆፋ ሚቴቹ መጋላ ከነከበር ባጅስ የሮዲዮ ወዘሻ ለውረብጄ ደሜ ሰዲ አፎር በርባት ሰበብኒ ሳ ኡመኒ መጋላ በደሳ ቆፍቲን ኡመተ አባ ወራ ኩመዲ በተኮፊ ሸንተማ ኦሌቹ ኡመኒ ሙስሊማ ቀበኝ ቀበን ባንኪ ከነደፈኒ ጀበይሰኒ ጉዲሰኒ ዋን ካዮ ዳበቴ ፍሰና ከገልማንገው ደገሩን በርባች ሳደይቹ ባንኪ ሁጂ ደልደላረቲ ቦቦ ባንኪ ከነቹ ባንኪ ኢንቨስትመንት ይረቲ ቦቦ ዶንቶ ባንኪ ከን አስማን ኦገንቶተ ባንኪ ከኛቲ ፍሌ ወኒን ዳሙ መጋላም በደሳ ለፈ ኢንቨስትመንት ይበላገብቲ መጋላም በደሳ ለፈ ሪዞርቲ ጉርጉዳ ተው ሃሮ ጨርጨር ኪሎ ሜትር ተርበረጀር ለፈ ኢኮ ቱሪዝሚ ቀቦይቹ ባንኪን ከኛ ከነ ኢትያዱ ቀባ አቦቲ ቀበኛ ዋን ከነረቲ ቦባኒ ፊስ ኢትያዱን በርባቺ ሳዳ ቀበኛ ጉርጉዳ ቀብና ሪዞርቲ በበላ ቀብና ለፈ በበሎ ኢንቨስትመንቲ ጉዳ ተውደንደ ዋንጅሩፍ ኑደቀብደኒ መጋላ ተነደፌ ጉዲሱን ባንኪ ከናወጅን ሆጀቹን በርባቺ ሳደዋንቴፍ ሀሶ እዱ ደሬዙን ጋሪ ምቲ ቡልቺንሲ መጋላ በዴ ሳዳ ዋን ባንኪን ኩን በርባዱ ሁንደ ጭና ዳበታ ጀቹ አልከኒ ጉያ ወጅን ሆጀና ከናፍ ከንሚዮን ጀኒ ጋ ኡመተ መጋላ በዴ ሳፊ መቃ ቡልቺንሰ መጋላ በዴ ሳቲን ከሱማስ መቃክያን ገመቹን ውቲ ደጋሜ ይብሱን በርባዳ ዋነ ደገ ፈተኒፍ ገለቶማ